ኢትዮጵያ ስቴዲየም እድሜ ልኬን ስመኘው የነበረ ይሄ ስቴዲየም መገንባቱ ፋይዳው በጣም ከፍተኛ ነው። አንደኛ የስፖርት ልጆች የኛ በተለይ የአላባ ስፖርት ልጆች በብዙ ጊዜ መታየት ቻንሳቸው በጣም አናሳ ነበረ። አሁን ግን ያለው ሲቹዌሽን ሜዳው ሲሰራ ብዙ ክለቦች ወደኛ መምጣታቸው ስለማይቀር የአላባ ልጆችም የመውጣት ቻንስ አላቸው። ከአገሪቷም አንፃር ደግሞ ትልቅ ፋይዳ አለው፣ ትልቅ ጥቅም አለው። አገሪቷ በከፍተኛ ሁኔታ ቢዝነሷ የሚንቀሳቀስበት አገር ትሆናለች። ፋይዳው ቀላል አይደለም፣ ይሄ የሚባል አይደለም ፋይዳው። እንደ አላባ ህዝብ ብለን ለሀገር እድገት ዋነኛውን አስተዋጽኦ ይዛል ብለን እንጠብቃለን። ፕላስ ደግሞ ለሀገሪቷ ከፍተኛ እድገት ነው። እንዲሁም ለማህበረሰቡም የኳስ ወዳድነቱን አይቶ ይህ ነገር ሲመሰረትለት በጣም እጅግ በጣም ትልቅ ደስታን ይፈጥራል። ከደስታ በላይ ምንም ነገር የለም ብለን እንጠብቃለን። ወላሂ ይሄ ስቴዲየም እድሜ ልኬን ስመኘው የነበረ በተለይ አላባ ላይ ያለው የስፖርት ቤተሰብ ምን አይነት እንደነበረ እዚህ መቀመጫ እንኳን በሌለበት ቦታ ላይ ምን ያክል የስፖርት ፍቅር እንደነበረው እያሳየ ያለ ማህበረሰብ ስለሆነ እንደዚህ አይነት አጋጣሚዎች እንዲፈጠሩ እኔም የብዙዎች ህልም ስለነበረ ይህንን ህልም ደግሞ ምናልባትም አሁን ላይ መሰረት ድንጋይ ለመጣል በዚህ ያክል መነሳቱ እኔ ከማንም ከምንም በላይ በጣም ትልቅ ደስታ ነው የተሰማኝ። እና ደግሞ አሁንም ከዚህ ፊት የነበሩ ሁኔታዎችን እናቃቸዋለን። ልጆቻችን እኮ መጥተው እዚህ ጋር ተጫውተው እግራቸውን ተሰብረው በጊዜ ወደ ቤት የገቡ ሁኔታዎችን ያሉት እነዚህ ነገራቶች የሚቀሩበት ጊዜ አሁን አንድ ሁሉ የተጀመረ ስለሆነ እኔ ከልብ ነው ደስ ያለኝ። ይህ ስቴዲየም መገንባቱ ትልቅ ፋይዳ አለው፣ ትልቅ ጥቅም አለው። አንደኛ ነገር ትልቁ ፋይዳው ለቀጣይ ለሚመጣው ጀኔሬሽን ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። ሁለተኛ የአላባን ኢኮኖሚ እጅጉን ያሰፋል። ብዙ ሰው አላባን የሚያውቀው እጅግ በጣም በሰላሟ እንደሆነ ይታወቃል። አላባ የሰላም ሀገር ስለሆነች በዛ ልክ ነው የአላባን ህዝብ ሰው የሚያውቀው። ሁለተኛ ኳስ የሚባለው ነገር ደግሞ እጅግ ፍጹም ሰላማዊና ፍጹም ፍቅር ነው። ስለዚህ ኳስ ሰላማዊ ከሆነ ሰላም ወዳለበት ሀገር ነው ብዙ ኳስ ሊመጣ የሚችለው። ስለዚህ ባለፈው በክልል ክለቦች ያየነውን ነገር በፕሪሚየር ሊግ እና በልዩ በክለቦች የምናየው ይሆናል ማለት ነው። በፋይዳው አንጻር ያው ብዙ ነው። እስፔሻሊ በአላባ ያሉ ባለሀብቶች ሊነቃቁ ይገባል። ከዚህ በኋላ መተኛት የለም። ብዙ የልማት እድሎችን ይዞ የመጣው እያንዳንዱ አቅራቢዎች፣ እያንዳንዱ ነጋዴዎች ተጠቃሚ ነው የሆነው ከታች እስከ ላይ ጀምሮ ማለት ነው። እኔም ኢንሻአላ አላባ ላይ ወተት እጥረቱ እንዳይከሰት የበኩሌን አስተዋጽኦ አደርጋለሁ። እርባታ እንደምንሰራም ለስፖርት ቤተሰቡ ፋይዳው ከፍተኛ ነው። በተለይ ህፃናትን ቀርጾ ለማሳደግ ከድሮ ጀምሮ የምንቸገር የነበረው ስቴዲየም ነው። ስቴዲየሙ ደግሞ አሁን ላይ መገንባቱ ከምንም በላይ ለህፃናት ጠቃሚ ነው ብዬ ነው የማስበው። ሌላው ኢኮኖሚ ላይ ከፍተኛ አስተዋጽኦ ይፈጥራል። ከሆቴል ቱሪዝም ጋር ከሌሎች ኢንቨስትመንት ጭምር ብዙ ፋይዳዎች አሉት ብዬ ነው የማስበው።